መንፈሳዊ ውጊያ እንደሆነ ለናውቅ ያስፈልጋል። ሌላው መንፈሳዊ ውጊያ በመንፈሳዊ ውጊያ ውስጥ የሚዋጋን ጠላት ማወቅ ነው። ጠላትን ማወቅ ነው። ሰው ለውጊያ ሲወጣ ለጦርነት ሲወጣ ምን ማወቅ አለበት? ጠላቱን ማወቅ አለበት። ጠላቴ ማን ነው ብሎ ማወቅ አለበት። መንፈሳዊ ውጊያ ውስጥ ጠላት አለ። እዚሁ ጋር ሲናገር ምንድን ነው የሚለው? ኤፌሶን ላይ ምንድን ነው የሚለው መሰላችሁ? መጋደላችን ኤፌሶን ምዕራፍ 6 12 ላይ መጋደላችን ከደምና ከስጋ ጋር አይደለም ይልና ምን ይላል? ከአለቆች ከስልጣናት ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው። አያችሁ መንፈሳዊ ውጊያ ተራ ውጊያ አይደለም። ዝም ብሎ ውጊያ አይደለም። ቀላል የሆነ ውጊያ አይደለም። እንደ ተራ ነገር የምትቆጥሩት የምትንቁት ውጊያ አይደለም። ሰይጣን የብዙ ዓመት ልምድ ያለው ውጊያ ነው የምትዋጉት። ስለዚህ ጳውሎስ ምን ይላል? ከአለቆች ጋር ነው። አለቆች አሉ። በመናፍስታዊ ዓለም ውስጥ አለቆች አሉ፣ ገዢዎች አሉ፣ ስልጣናት አሉ። የዚህ ዓለም ገዢዎች ይላል። የጨለማው ዓለም ምን ገዢዎች? የኃጢአት ዓለም ገዢዎች ማለት ነው። የእርኩሰት ዓለም ገዢዎች፣ የክፋት ዓለም ገዢዎች፣ የገዳይነት ዓለም ገዢዎች ናቸው። ተራ አይደሉም። እንደውም ደግሞ ምን ይላል? በሰማያዊ ስፍራ ካለ ከክፋት መንፈሳውያን ምን ሰራዊት። መንፈስ ነው፣ ከመንፈስ ጋር ነው የምትዋጋው። ይሄ መንፈስ ደግሞ ዝም ብሎ መንፈስ ሳይሆን የክፋት መንፈስ ነው። ዝም ብሎ መንፈስ ሳይሆን ደግሞ ሰራዊት የሆነ መንፈስ ነው። ብዙ ሰራዊት ከዛ መንፈስ ጋር ነው ምን የምታደርገው የምትዋጋው። ስለዚህ ሌላ ቦታ ላይም እንደዚህ የሚል ቃል አለ። ሁለተኛ ቆሮንቶስ 4:4 ላይ ለነርሱም የእግዚአብሔር ምሳሌ የሆነውን የክርስቶስን ክብር ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አደረገ? አሳወረ። የፈለጉት እዚህ ሐሳብ ላይ መጣለው። የዚህ ዓለም ምን አምላክ የሚል ቃል የምንዋጋው የዚህ ዓለም የዚህ የጨለማው ዓለም አምላክ ሌላ ራሱን እንደ አምላክ የሚቆጥር ግን አምላክ ያልሆነ የተፈጠረ የተጣለ ሰይጣን ዘንዶ አውሬው ዲያብሎስ የዚህ ዓለም ምንድን ነው? አምላክ ነው። ስለዚህ ከዚህ ዓለም አምላክ ብሎ ራሱን ከሚጠራ ከአጋንንት ሰራዊት ጋር፣ ከመናፍስት ሰራዊት ጋር፣ ከሰይጣን ሰራዊት ጋር፣ ከዲያብሎስ ሰራዊት ጋር፣ ከሐሰት አባት ጋር፣ ከእባቡ ጋር፣ ከዘንዶ ከተባለው ጋር ነው የምንዋጋው። የማይታይ ግን በሚታዩ አካላት አንዳንድ ጊዜ ራሱን የሚገልጥ መንፈሳዊ ሰራዊት ነው። ስለዚህ ውጊያው መንፈሳዊ እንደሆነ ማወቅ ነው። ሁለተኛው በውጊያ ውስጥ ያለውን ጠላት መንፈሳዊውን ጠላት ማወቅ ነው። መንፈሳዊው ጠላታችን ማን ነው? ሰይጣን። አለቆች የተባሉ ስልጣናት የተባሉ አንድ አለቃ ብቻ አይደለም፣ አለቆች በየሀገሩ ልክ አሁን በመንግስት ደረጃ ከወረዳ ጀምሮ እስከ ፌደራል ድረስ ስልጣናት እንዳሉ በመናፍስት ዓለምም እንደዚሁ አይነት ስልጣናት አሉ። ስለዚህ ክርስቲያን ከእንዲህ አይነት ስልጣናት ጋር ነው የሚዋጋው። ይኸውላችሁ ልንገራችሁ፣ በጣም የምትጸልዩ ሰዎች ስለሆናችሁ ከሰይጣን ውጊያ ማምለጥ አትችሉ። በጣም መንፈሳዊ ስለሆናችሁም ከሰይጣን ውጊያ ማምለጥ አትችሉ። ትዋጋላችሁ፣ እሱም ከእናንተ ጋር ይዋጋል፣ ግን ማሸነፍ ትችላላችሁ። አሜን አሜን። ክብር ለኢየሱስ ይሁን። ግን ማሸነፍ ይቻላል። ኢየሱስ ጌታ ነው። ስለዚህ ሶስተኛው ሐሳብ የሰይጣንን ውጊያ ማወቅ ነው። የሰይጣንን ውጊያ በምንድን ነው የሚዋጋን ሰይጣን?
በዚህ በመንፈሳዊ በማይታይ ዓለም ውስጥ በምን ነው ሰይጣን ሰውን የሚዋጋው? በጣም ሲስተማቲክ በሆነ መንገድ ነው ሰይጣን የሚዋጋው። በምን ነው የመጀመሪያው ውጊያ በምን መሰላችሁ? አእምሮን በመቆጣጠር ነው ሰይጣን የሚዋጋው። የሰውን አእምሮ ለሰው ልጅ ዋናው በሰውነታችን አካል ውስጥ ዋናው ክፍል አእምሮ ነው። ስለዚህ ሰይጣን አንዱ የውጊያው ቦታ የትኛው ነው ብትሉ አእምሮን መቆጣጠር ነው። ስለዚህ አእምሮን ለመቆጣጠር ያለ የሌለ ስልጣኑን ሁሉ ተጠቅሞ የጦር ቃሉን ሁሉ ተጠቅሞ ነው ወደ እናንተ የሚመጣው። ምን ለማድረግ? ይህን አእምሮ ለመቆጣጠር። እዚህ ጋር ቅድም ባነበብኩላት ሁለተኛ ቆሮንቶስ 4:4 ላይ ምንድን ነው የሚለው? ከሶስት ጀምሮ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው። ሁለተኛ ቆሮንቶስ 4:4 ላይ ደግሞ ለእነርሱ የእግዚአብሔር ምሳሌ የክርስቶስ ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አደረገ? አሳወረ። አይዲያቸውን አሳወረ። ማይንዳቸውን አሳወረ። ለምን? ይሄ የወንጌል ብርሃን፣ ይሄ የህይወት ብርሃን፣ ይሄ የሚያድን ብርሃን፣ ይሄ የሚለውጥ ብርሃን ወደ እነሱ አእምሮ ውስጥ እንዳይገባ የእነሱን አእምሮ ምን ያደርጋል? ያሳውራል። ኮንትሮል ያደርገዋል። እንዳይቀበሉት ሪጀክት እንዳደረጉት ያደርጋል። አእምሮን ይቆጣጠራል። የማያምኑ ሰዎችን አእምሮ ምን ያደርጋል? ይቆጣጠራል። የሚገርማችሁ ነገር የማያምኑ ሰዎችን ብቻ አይደለም አእምሮ የሚቆጣጠረው፣ የሚያምኑ ሰዎችንም አእምሮ ይቆጣጠራል። ሰይጣን እንዴት ይቆጣጠራል ካላችሁ ላሳያችሁ ይችላል። እናንተ ፈቃዳችሁን ለሰይጣን ሐሳብ ካስገዛችሁ፣ ሐሳቡን ከሰማችሁ፣ ከተቀበላችሁና ካስተናገዳችሁ የእናንተንም አእምሮ ይቆጣጠራል። የኛን አእምሮ የሚቆጣጠረው ወይንም የክርስቲያኑን አእምሮ የሚቆጣጠረው ምን በማድረግ መሰላችሁ? ዝም ብሎ መጥቶ አይቆጣጠርም። በእኛ ላይ ስልጣን የለውም። ግን ሐሳብ የሐሳብ ጨረር ወደ አእምሯችን ይለቃል። የሆነ ከጥቅማችን ጋር አያይዞ ከሚጠቅመን ነገር ጋር አያይዞ ምን ያደርጋል? የሚጎዳንን ነገር ቀስ በቀስ እዛ ውስጥ እንድንገባ የሆነ ሐሳብ ወደ እኛ ያመጣል። አእምሮን በማሳሳት ወደ እኛ የሚመጣው ምን በማድረግ? በማሳሳት። ይህን የምትመለከቱት ዘፍጥረት ምዕራፍ 3 ላይ ነው የምትመለከቱት። ዘፍጥረት ምዕራፍ 3 ላይ እንዴት አድርጎ ስለ ሰይጣን ወደ አዳምና ሔዋን መጥቶ አእምሯቸውን እንዳሳተ ነው የምንመለከተው። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ምን ነበር ይላል? ተንኮለኛ ነው ይላል። ተንኮለኛ ነበረ። ሴቲቱንም በእውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ዘፍጥረት 2:3-2 ላይ ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባቡም ለሴቲቱ አላት፣ ሞትን ምን አታደርጉ አትሞቱ። እግዚአብሔር ምንድን ነው ያለው? በዚህ በዛፎች መካከል ካሉት ዛፎች ውስጥ ከዚህ ፍሬ አሳይቷቸው ነው እግዚአብሔር እንዳትበሉ ብሎ እግዚአብሔር አስጠንቅቋል። ግን ሰይጣን ደግሞ ምንድን ነው ያለው? እሷም ይህን ቃል ታውቃለች፣ እንዳትበሉ የተባለውን ነገር። ሰይጣን ግን መጣና እግዚአብሔር ይህን ከበላችሁ ትሞታላችሁ ብሏል። ሰይጣን ግን ምንድን ነው ያለው? ፈጽሞ ምን አትሆኑ አትሞቱ አትሞቱ። ከዛ በኋላ ምንድን ነው ያለው? ሞትን አትሞቱ። ከእርሷ በበላችሁ ቀን እንደውም አይናችሁ ምን ይሆናል? ይከፈታል። አይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ይላል። ሴቲቱ ዛፉ ለመብላት ያማረ እንደሆነ ለአይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ይላል። ከፍሬውም ወሰደች እና በላች፣ ለበኋላም ሰጠች፣ እርሱም ከእርሷ ጋር ምን አደረገ? ተመልከቱ።
سيستماتيك بهونه منجل ما يمطابا فصمو اتموتوم سيطان تموت على يالا يمطاب اتموتوم ايهن بتوس ايهن بتادر منين ما عينت نجل لتون اتشلم انو عيني يكفطال ان اغزابير كبوننا دغون يمطاوق تيونال دي بتادر بتاجس بتقم ها حشيش بتوز دين دي عينت نجروچن بتادر بتتطا بتزنانا بتزموت بسرا من بتادر لغزيو موت تتسطال تزنانا راسن ازنانا عندي ብሎ በሲስተም ወደኛ ይመጣ ስለዚህ ይሄን ሐሳብ ነው ወደ አይምሮ አይከተተው ይሄን አይምሮ ሐሳቡን ከሰማች በኋላ አይምሮ እንዲማረክ ደግሞ ያ የተናገረውን ፍሬ ቀይሮ ነው በጣም በሚያምር ውብ ሆነ መንገድ ነው ወደ ሷ መጣ ከዛ በኋላ አየችና ምን ሆነች ተመኘች ይላል እያችሁ ሐሳብ ያመጣል ከዛ በኋላ ደግሞ ወደ ምኞት እንደሚገባ ያለ ሰው በራሱ ምኞት ሲሳምን ይሆናል እ ይታለላል ስለዚህ በምኞት ውስጥ አስገባና አታለላል ከዛ በኋላ ምን እንደሚያደርገው ያ እንድትበላ አደረገ ከዛን ሰዓት ጀምሮ ራቁታቸውን ሆኑ ይላል እግዚአብሔር ከዚህ ይጠብቃል ከዛን ሰዓት ጀምሮ ከእግዚአብሔር ጋር ያላቸው ግንኙነት መበላሸት ጀመረ ያ ብቻ አይደለም ሐዋርያት ሥራ ምዕራፍ 5 ላይ ልሰራችሁ ማታለል ብቻ አይደለም ክፉ ሐሳብ ራስ ወደ እናንተ ሊያመጣ ይችላል አሁን እስራ ምራፍ 5 ቁጥር 3 ለምን ነው የሚለው ጴጥሮስም እስክብሉን እናውጣ እንዴት በጣም በመንፈሳዊ ህይወታቸው ጥሩ ህይወት የነበራቸውን ቤተሰብ እንዳጣለለ እንመለከታለን ሐናንያ የተባለ አንድ ሰው ሰጲራ ከተባለች ከምስቱ ጋር መሬት ሸጠ ምስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አንጥቶ በሐዋርያት እግር አጠገብ አኖረ ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታለልና ከመሬቱ ሽያጭ ታስቀርዘን ሰይጣን በልብህ ስለምን ወላ መሬቱን ከሸጠ በኋላ ማንም ሰው አንጥቶ በሐዋርያት እግር ስር ነው የሚያስቀምጠው ሁሉም እንደዛ ነው የሚያደርገው አሁን ግን ሰይጣን እንደዚህ አለው መሬቱን ከሸጥክ በኋላ ምን ይታወቃል ለምን ሙሉን ሁሉንም ወሰድ ሰጣለ ግማሹን አስቀምጥና ግማሹን ከዛ በኋላ እነሱ ከጠየቁ ምን ብል በዚህ ነው የሸጥነው መሬቱን ብለ አስረዳቸው ቀላል ነው ችግር የለም ብሎ ይሄን ሐሳብ ክፉ ሐሳብ አቀበለው ከዚህ ሐሳብ የተነሳ ይሄ ሰው ይሄን የሰይጣንን ሐሳብ ሰማ ሐናንያ ሆይ መንፈስ ቅዱስን ታታለልና ከመሬቱ ሽያጭ ታስቀርዘን ሰይጣን በልብህ ስለምን ሞላ ይወላች አንዳንድ ሰዎች በእግዚአብሔር ቤት ውስጥ ይያሉ አንዳንድ ጊዜ የሰይጣንን ሐሳብ ይዘው ወደ ቤተ ክርስቲያን ይመጣሉ ይሄ ሰው ክርስቲያን ነው ይሄንን የሰይጣንን ሐሳብ ይዘው ነው ወደ ቤተ ክርስቲያን ይመጣው አምሮ ለሰይጣን አስገብቶ የሰይጣንን ሐሳብ ወደ ራሱ አስገብቶ ይዞ መጣ ውሸት ይዞ መጣ አንዳንድ ጊዜ ሰይጣን በእንዲህ አይነት ሲስተም በሆነ መንገድ ከጥቅማችን ጋር በተያዘ መንገድ ሊያሳስተን ይችላል ስለዚህ እንዴት በረቀቀ ሲስተም እንደሚመጣ እግዚአብሔር በእኛ ህይወት ውስጥ እንዲያዝን እንዴት በረቀቀ መስመር እንደሚመጣ ጠንቅቀን ልናውቅ ያስፈልጋል ከዛ በኋላ አሁን ብሎ ዋሸ በዚህ ነው ሸጥቆ አዎ አለ ከዛ በኋላ ምን እንደሆነ እግዚአብሔር እንጂ ሰውን አልዋሸም ብሎ እዛ ቦታ ነው ሰውየው ይሞተው ምስቱም እንደዚህ መጣ ተናገረች እሷም ሞተች ተመልከቱ የሰይጣን የመጨረሻ ታርጌቱ እንድንጠፋ ነው ከጥቅም ጋር አያይዘው ሌላው ሰይጣን ክርስቲያኖችን የሚዋጋበት ሲስተም በእንደ ነው የክርስቲያኖችን መንፈሳዊ ህይወት ማዳከም ነው መጀመሪያ አልኳችሁ አምሮ መቆጣጠር ነው ሌላው ደግሞ በውስጣችን በክርስቶስ በማመናችን ያገኘነውን መንፈሳዊ ህይወት ከእግዚአብሔር ጋር ያለንን የቅድስና ህይወት የአምልኮ ህይወት የጸሎት ህይወት እግዚአብሔርን የመፍራት ህይወት
እግዚአብሔርን የመታዘዝ ህይወት ከህይወታችን ቀስ በቀስ እየቀነሰ እንዲሄድ ያደርጋል። ያለነው በቤተ ክርስቲያን ውስጥ ነው፣ ግን ቀስ በቀስ መጸለይ እናቆማለን። ቀስ በቀስ መጽሐፍ ቅዱስ ማንበብ እናቆማለን። ይወላጅ አንድ ነገር ልንገራችሁ፣ ጸሎት ካቆማችሁ ቀስ በቀስ በጸላት ውጊያ ውስጥ እየተጠቃችሁ እንዳለ ያስቡ። ጸሎት ማጸልዩ ከሆነ እናንተ ኦልሬዲ በጠላት ውጊያ ውስጥ ናችሁ። እናንተ ሊቆጣጠራችሁ ትንሽ ነው። መጽሐፍ ቅዱስ የማታነቡ ከሆነ ቀስ በቀስ ህይወታችሁን ዜሮ ሊያደርግ ነው ያለው። ያለ ቃሉ መዋጋት አትችሉማ፣ ያለ ጸሎት መዋጋት አትችሉማ። አምልኮ በእግዚአብሔር ፊት ለማምለክ ወደ ቤተ ክርስቲያን ለመምጣት ወይ በቅድስና ህይወታችሁ ጌታን ለማምለክ በህይወታችሁ ውስጥ ድንዛዜ ካለ ቀስ በቀስ ሰይጣን በቁጥጥር ውስጥ እያስገባችሁ፣ እግዚአብሔርን መታዘዝ በህይወታችሁ ውስጥ ቀስ በቀስ እየጠፋ ካለ ቀስ በቀስ መንፈሳዊ ህይወታችሁን ጠላት እየተቆጣጠረ እንደሆነ አስቡ። ስለዚህ በጣም ብዙ ሰው አሁን በዚህ በቤተ ክርስቲያን ውስጥ አለ፣ ግን ትላንትና ወንጌል ምስክርነት በሄድንበት በጣም ብዙ ሰዎች እኔ በጌታ ቤት ነኝ ይላል፣ ግን ያለ ጫዝ ነው። የት እዚህ ቸርች ያመልካል፣ እንደዚህ ቸርች ያመልካል፣ ግን ጫዝ ሰፈር ነው ያለችው። ይኸው መጽሐፍ ቅዱስ ይኸው ላሳይሃል። በጣም ደነገጥኩት። በሰይጣን ቁጥጥር ውስጥ ነው ያለችው። ቤተ ክርስቲያን ትሄዳለች፣ ግን ወገኖቼ ሆይ ቤተ ክርስቲያን መሄድ ብቻ እኮ አያድነው። ከእግዚአብሔር ጋር የተጣበቀ ህይወት ሊኖረን ያስፈልጋል። ህይወታችን ቀስ በቀስ በድካም ውስጥ ካለ አደጋ ውስጥ ነው። መንፈሳዊ ህይወታችሁ ክርስቲያን ሆናችሁ እየበረታ ነው፣ እየጸለያችሁ ነው፣ መጽሐፍ ቅዱስ እያነበባችሁ ነው፣ እያገለገላችሁ ነው፣ ጌታን ታመልካላችሁ፣ የእግዚአብሔር ፍርሃት በውስጣችሁ አለ። እነዚህ ነገሮች በውስጣችሁ ከሌለ እናንተ በቁጥጥር በአጋንንት ቁጥጥር ውስጥ እንዳላችሁ እርግጠኛ ነው። ቀስ በቀስ ወደ ዓለም ነው የሚነዳችሁ። እግዚአብሔር ከዚህ ይጠብቀን። ራእይ መጽሐፍ ምዕራፍ የራእይ መጽሐፍ በተለይ ምዕራፍ 1 ምዕራፍ 2 ምዕራፍ 3ን ተመልከቱ። እንዴት ቤተ ክርስቲያንን ጠላት በኃጢአት ውስጥ እንዴት እንዳስገባት፣ ፍቅሯን እየቀነሰች ቅድስናውን እየቀነሰች ቤተ ክርስቲያን እየሄደች ድካም ውስጥ እንዳለ በጠላት ከፈተና የተነሳ ከመከራ የተነሳ ካሉ ቻለንጆች የተነሳ ቤተክርስቲያን በአደጋ ውስጥ እንደወደቀች የሚያሳይ ክፍል ነው። ግን ራእይ ምዕራፍ 2 ከ13 እስከ 14 ያለውን ላንብብላችሁ። የሴጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜን ትጠብቃለህ። ሴጣን በሚኖርበት በእናንተ ዘንድ የተገደለውን የታመነውን ምስክሬ አንቲጳስ በነበረበት ዘመን እንኳን ሃይማኖትን አልካድክም። የሰይጣን ዙፋን ባለበት በዛ ምድር ላይ ሃይማኖትን አልካድክም ብሎ ሲመሰክር ይናገራል እዚህ ቦታ ላይ። እንደውም ደግሞ አንቲጳስ የተባለ የእግዚአብሔር ሰው ታማኝ ሰው እንደነበረ የሰይጣን መንግሥት ዙፋን ባለበት ስፍራ ለክርስቶስ መሥዋዕት እንደሆነ ሌሎች ግን ዳሩ ግን ይላል እዛ ያለችውን ቤተ ክርስቲያን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቀኝ ያስተማረ የበልዓምን ትምህርት የሚጠብቁ በዚህ ከእናንተ ጋር ስላሉ የሚነቅፍብህ ነገር አለ። እዚህ ጋር ጠንካራ ሕይወት ያላቸው ሰዎች አሉ። ነገር ግን ያኔ በልዓም የእስራኤልን ሕዝብ እንዳሳተ አሁንም በቤተ ክርስቲያን ውስጥ ሾልኮ የገባ አሳሳች መንፈስ እንዳለ ይናገራል። ወገኖች ሴጣን በረቀቀ ሲስተም እንደሚዋጋን እናስብ ይገባል። አእምሮ መዋጋት ነው፣ መንፈሳዊ ህይወትን መዋጋት ነው። ሌላው የሴጣንን ውጊያ የምናውቀው ሌላው ምንድን ነው ብትሉ አካላዊ ውጊያ ማድረግ ነው። ሴጣን አእምሮአችሁን ይዋጋል፣ መንፈሳዊ ህይወታችሁን ይዋጋል፣ አካላዊ ውጊያ ጤናችሁን ጭምር ይዋጋል። በሽታ ከራሳችን ራሳችንን ካለመጠበቅ ሊመጣ ይችላል። ከእግዚአብሔርም አንዳንድ ሊመጣ ይችላል፣ ሊፈትነን ይችላል እግዚአብሔር በበሽታ። ነገር ግን ከሰይጣንም የሚመጣ በሽታ እንዳለ ሊታወቁ ያስፈልጋል። ብዙ ሰዎች ከአጋንንት የተነሳ በሽተኛ ናቸው፣ የአእምሮ በሽተኛ ናቸው፣ ሽባ ናቸው። አይናቸው የታወረ፣ ጆሮአቸው የተደፈነ፣ እጃቸው ሽባ የሆነ፣ አንካሳ የሆኑ
በተለያየ ነገር በጭተኛ የሆኑ ሰዎች አሉ። አካላዊ ጥቃት ሲያደርስ ዝም ብለን ማየት ነው። ተመልከቱ መጽሐፍ ቅዱስ ላይ የሉቃስ ወንጌል ምዕራፍ 13ን ተመልከቱ። መጽሐፍ ቅዱስ ላይ ብዙዎች አሉ። አንድ ምሳሌ ነው ፍሙስ ነው። ምዕራፍ 13 እስከ 12 ድረስ በሰንበት በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። ከ18 ዓመት ጀምሮ ይወላችሁ ሰይጣን ውጊያ የሚጀምረው ገና ከልጅነታችሁ ጀምሮ። በተለይ ሰይጣን በጣም የሚዋጋው ማን እንደሆነ ታውቃላችሁ? ወጣቶችን ነው የሚዋጋው። በጣም በቁጥጥር ውስጥ ማድረግ የሚፈልገው ወጣቶችን ነው። በተለያየ አካሄድና ሲስተም ወጣቱን ነው በሰይጣን በሱ ውስጥ ማድረግ ነው። ከዛን ጊዜ ጀምሮ ከተማረካችሁበት ጀምሮ በእናንተ ላይ ከሰፈረበት ጀምሮ አእምሯችሁን ይቆጣጠራል፣ መንፈሳዊ ሕይወታችሁን ይቆጣጠራል፣ አካላችሁንም ጭምር ሊቆጣጠር ይችላል። ይቺ ሴት በቤተ መቅደስ ውስጥ ነው ያለችው፣ ግን በመንፈስ ጥቃት ውስጥ ነው ያለችው። የድካም መንፈስ ያደረበት ሴት ናት። እርሷም ጎባጣ ነበረች ይላል። ቀንታም ልትቆም ከቶ አልተቻላት። ኢየሱስ ባያት ጊዜ ግን ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርን ምን አደረገች? አመሰግነ። እግዚአብሔር እስከሚጎበኛት ድረስ ጌታ ኢየሱስ መጥቶ እስከሚጸልይባት እስከሚጸልይላት ድረስ ይቺ ሴት በእስራት ውስጥ ነበረች። ታላችሁ አእምሮን ተቆጣጥሮ ብቻ አይተውም፣ መንፈሳዊ ሕይወታችሁን ተቆጣጥሮ ብቻ አይተውም፣ አካላችሁንም ጭምር ይቆጣል። በሽተኛ ያደርጋችሁ። ያ ብቻ አይደለም፣ ሊገላችሁም ጭምር ይችላል። ሌላው ያ ብቻ አይደለም፣ ኢኮኖሚያችንንም ይዋጋል። ሴት በድህነት እንድንጠቃም፣ ድሆች እንድንሆን፣ ምስኪኖች እንድንሆን፣ የአእምሮ ድሆች እንድንሆን፣ የአስተሳሰብ ድሆች እንድንሆን፣ የኢኮኖሚ ድሆች እንድንሆን ያደርገናል። ባለ በሌለ ኃይሉ ያለንን ንብረት ሁሉ እስከምንጠፋ ድረስ ሊዋጋ ይችላል። ሰይጣን መንፈሳዊ ውጊያ ቀላል አይመስላችሁ። ይህንን የኢዮብ መጽሐፍን ስትመለከቱ እዛ ላይ ማየት ይችላል። ከቁጥር 13 ጀምሮ እስከ 21 ድረስ አንድ ቀን በእግዚአብሔር ፊት ኢዮብን ሊፈትን መጣና ያለውን ሀብት ሁሉ አንተ ቀጥረህለታለህ፣ አሁን ይህንን ሁሉ ብትወስድበት ኢዮብ አንተን ይረግማል አለ። ይገርመኛል። እዛ ቦታ ላይ እኔ ለምን እንደሆነ ግን አንድ መጽሐፍ ላይ ሲያነብ እግዚአብሔር አንዳንድ ጊዜ በፈተና ውስጥ እንድናልፍ ሊያነጥረን የአይነት ነገር የኢዮብ ህይወት እንድንማር ሊያደርገን ይችላል። ግን የኢዮብን ንብረት ተመልከቱ፣ በአንድ ጊዜ ምን ያህል እንደጠፋ ተመልከቱ። ቁጥር 14 ጀምሮ በሬዎች እርሻ ያርሱ፣ በአጠገባቸውም አህዮች ይሰማሩ ነበር። የሰባም ሰዎች አደጋ የሳባ ሰዎችም አደጋ ጣሉ፣ ወሰዷቸው፣ ብላቴኖችን በሴፍ ስለት ገደሉ። እኔም እነግሪ ዘንድ ብቻዬን አመለጥኳል። እርሱም ገና ስናገር ሌላ ወጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች። እኔም እነግሪ ዘንድ ብቻዬን አመለጥኳል። ከዛም ደግሞ ሲናገር ከነዳውያን በሶስት ረድ ተከፍለው በግመሎች ላይ አደጋ ጣሉ፣ ወሰዷቸው፣ ብላቴኖቹም በሴፍ ስለት ገደሉ። እኔም እነግሪ ዘንድ ብቻዬን አመለጥኳል። እርሱም ገና ስናገር ሌላ መጥቶ ወንዶችና ሴቶች ልጆችን በታላቅ ወንድማቸው ቤት ይበሉና ይጠጡ ነበረ፣ እነሱም ሞቱ። ከባድ ፈተና ትመለከታላችሁ። የኢኮኖሚ ጥቃት፣ የህይወት ጥቃት ሰይጣን ሊያደርስ ይችላል። ስለዚህ እንዲህ አይነት ጥቃት ሰይጣን ሊያደርስ እንደሚችል በጣም ልናውቅ ይገባል። ስለዚህ ምንድን ነው ማድረግ ያለብን? ማድረግ ታዲያ ሰይጣንን እንዴት ነው ማሸነፍ የምንችለው ብለን ስንመለከት አንዱ በመንፈስ ነው። በመንፈስ መንፈስን በመንፈስ ነው የምንዋጋው። መንፈስን በምን? እስቲ በመንፈስ በሉ። ውጊያችን ምንድን ነው? መንፈሳዊ ነው። ስለዚህ መንፈሳዊውን ውጊያ በምን እንዋጋለን? በመንፈሳዊ ሴፍ እንዋጋለን። በመንፈስ ቅዱስ ኃይል እንዋጋለን። ጳውሎስ ቅድም እዚህ ጋር አስቀምጦታል። ሐዋርያት ሥራ ምዕራፍ ኤፌሶን ምዕራፍ 6 ላይ ምንድን ነው የሚለው? ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት ምን ሁኑ?
يبرتاجو بمان شلوت بحايلو شلوت بمنفس كدوس شلوت بمنفس كدوس حايل كريستيان يكزيابير سو يونسو منافسين مواجاتنا ما شنب المجلو بممسلات بمنفس كدوس حايلنا بمنفس كدوس حايل يسفلنا لمن بتلو إيه منفس سقاوي منفس على اللم ويب يونت أمن جا نجر ويعند تنجد نجر ويدقمو كلاش نجر ويدقمو بومب نجر ويدقمو عمد نجر الزقاية تاتشو نتاقفو ذا نجر على اللم كل اللي تاقفو ذا متشلو بمنفس منفس اللي قوة عمال شلو يكزابين بريزنس كنان تقال يكزابين عبرونت قالنا يكزابين منفس بنان دوس قالنا يا شيء نفاق تاتشو يواقع لنجي من عليك عشان ابن يا رسول الله صلى الله عليه وسلم عند لينغرات سيطان انديت بسيستم اندمي واقعنا انديت لتمتوت اندمي تشوفت هارا باولوس بفليبسوس كتما ونجيلي يسبك ايالا ياتين سيطا استوصانا من دنيا لك እርሷ ጳውሎስና እኛን የተከተለች የመዳንን መንገድ የሚናገሩአችሁ እነዚህ ሰዎች የልዑል አምላክ ምንድን ናቸው? ባሪያዎች ናቸው። አሁን እቺ ሴት መንፈስ አለባት። የመዳን መንገድ የሚናገሩአችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው እነዚህ ሰዎች ትላለች። ግን ምን አለባት? ይህን በምን ልትረዳት ይችላል? ስለ አንተ መልካም ነገር እየተናገረ ግን መንፈሱ ምን ያይል እንደሚሰራ ከዛ እንደዚህ እጅ ቀን አደረገ ይችላል ይንንም እጅ ቀን አደረገ ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከርሷ እንድትወጣ በኢየሱስ ክርስቶስም አዝሃለሁ አለ መልካም መንፈስ የሚመስል ግን እነሱን የሚዋጋ ስፕሪት ነው ስለዚህ መንፈሱ ምን አደረገ በጌታ በኢየሱስም ሊቀጥ ስለው መንፈሱ ተመታ ስሙ ይባላል ይሄንን መረዳት የቻለው ምን ነው በመገለጥ መንፈስ በመንፈስ ኃይል መዋል ስምትሉ ለምን መሰላችሁ አንዳንድ ጊዜ ልንገራችሁ አንዳንድ ጊዜ ጥይት ዝም ብለን ነው የምናበላሽ በዚህ ነው በኢየሱስ በዚህ ነው በኢየሱስ ዝም ብለን ጥይት አትቸኩል መናፍስታዊ ዓለም ሲኖር እግዚአብሔር መንፈስ ራሱ ያሳያል ክብር ለኢየሱስ ይገልጣል መንፈስ ምድሪቷ ላይ ምን አይነት ስፕሪት እንዳለ ይገልጣል ምን አይነት ውጊያ ባንተ ዙሪያ እንዳለ ይገልጣል ያንን መንፈስ በእግዚአብሔር መንፈስ ሆነ ምታረጋለ ትቃወማለ መንፈሱ ይመታል አያመልጥ ይወለድ በጦር ሜዳ ላይ የሚዋጉ ሰዎች ዝም ብለው ትንታይ የጦር መነጽር አላችሁ በዛ ጦር መነጽር ጥላት የት እንዳለ ምን አይነት መሳሪያ እንዳለው በደም ባርቆ ካረጋገጡ ወጣ እዚህ አካባቢ ጥላት አለና እንዲህ አይነት ጥላት አለ በእንዲህ አይነት መሳሪያ መመታት አለበት ይሉና ይመጣል ልክ እንደዛው መንፈሳዊ ውጊያ ላይ እንደዛ ነው ስም ለኢየሱስ ስም ስላልካ ጋር እንደምት በመንፈስ ሆነ በጸሎት መንፈስ ሆነ ስትዋጋ ግን ለጥላት ስራ ይፈርሳል እዚህ ሆናችሁ ሌላ ዓለም ውስጥ ያለውን የጥላትን ስራ ማፍረስ ትችላላችሁ ኢየሱስ ጌታ ሌላው ጳውሎስ የሚነግረን ምንድነው የእግዚአብሔርን ዕቃ ጦር መልበስ ሁሉ ጊዜ በኢየሱስ ስም ብቻ አይደለም ሰይጣን የሚወጣው የእግዚአብሔርን ዕቃ ጦር ስትለብሱ ራሱ ጠላት ምን ይሆናል ይሸሻል ተመልከቱ የእግዚአብሔርን ዕቃ ጦር ምንድነው የሚለው እዚህ ጋር የዳብሎስን ሽንገላ ተቃውሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ ልበሱ ኤፌሶን 6:11 ጀምሮ እስከ 18 እንደዚህ ነው ማለት የእግዚአብሔር ቃል ጦር ሁሉ አንሱ እንግዲህ ወገባችሁን በምን ታጥቃችሁ በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቆሙ በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉትን የመዳንን ራስ ቁር የመንፈስን ሰይፍ ምን አድርጉ ያዙ የእግዚአብሔር ቃል ነው በጸሎትና በልመና ሁሉ ዘወትር በመንፈስ ምን አድርጉ ጸልዩ
በእውነተኛ ሕይወት በጽድቅ ሕይወት በቅድስና ሕይወት በሰላም ወንጌል ወንጌልን በመስበክ የክፉ ፍላጻዎቹን ልታጠፉ የምትችሉት የእምነትን ጋሻ አንዳንድ ጊዜ ሰይጣን ፍርሃት ባይምሯችሁ ውስጥ በቃ እንዴት ሆናለ እንዴት ሆናለ ተምራ ላይ ሳካለ እንዴ አይሆንልም ስል የእምነት ጋሻ እናነሳለን እግዚአብሔር ከኔ ጋር ነው ስትሉ ምን ይሆናል ጠላት ይሸነፋል ጠላት የእምነትን ጋሻ ምናሉ እምነት ለክርስቲያን ምንድን ነው ጋሻ ነው ጋሻ ነው ሌላው ምን ይላል የመዳንን ራስ ቁር የመንፈስን ሰይፍ ምን አርጉ የመዳንን ራስ ድኛለው በክርስቶስ ኢየሱስ አምኜ ድኛለው የክርስቶስ ልጅ ነኝ የእግዚአብሔር ልጅ ነኝ በደሙ ታጥቤያለሁ ስትሉ ጠላት ሥራው ይፈርሳል የመንፈስን ሰይፍ ያዙላ የመንፈስ ሰይፍ ምንድነው እግዚአብሔር ቃል ሁልጊዜ የእግዚአብሔርን ቃል ስትጠቅሱ የጠላት ሥራው ይፈርሳል ጌታ ኢየሱስ ክርስቶስ እዚህ አንተ የእግዚአብሔር ልጅ ከሆንክ ምኑን ይሄንን ድንጋይ ምን አልከው ዶላት ጌታ ኢየሱስ ክርስቶስ እኮ 40 ቀንና 40 ሌሊት ጾም ሲጸልይ የመጀመሪያው ነገር ምንድነው ብትለው የሆነው ነገር የሰይጣን ሰልፍ ነው መጣው ስለ ጾምክ ሰይጣን የሚፈራ ይመስል በመንፈስ ይላል ነው በመንፈስ ወደ ብር ለመዳ ይላል ነው ይጸልይ ነበር 40 ቀንና 40 ሌሊት ይጸልይ ነበር ይላል ከዛ በኋላ ጌታ ኢየሱስን ፈጠረ ስለዚህ ጌታ ኢየሱስ ክርስቶስ ምንም አልፈራ በመንፈስ ውስጥ ያለ ሰው አይፈራ በጸሎት ውስጥ ያለ ሰው ምን አይሆንም አይፈራ ስለዚህ ምን አለው ቃሉን መዘዘለት ሰው በምን አይኖርም በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ የእግዚአብሔር ቃል ምንድን ነው የመንፈስ ነው ሰይጣን ቅድም እንዳልኳችሁ መንፈሳዊ ውጊያ ይህም መንፈሳዊ ውጊያ የሚወጋ የመንፈስ ሚሳኤል ነው የዛን ጊዜ ሚሳኤል ላይኖር ይችላል ሚሳኤል ቢኖር ኖሮ እና ያለ የመንፈስ ሚሳኤል ሊሆን ይችል ነበር ጳውሎስ ምክንያቱም በዛን ጊዜ ወታደሮች የሚዋጉት በጋሻና በሰይፍ ነው አሁን ግን ያ ቀርቷል አሁን በሰይፍ ነው አሁን በሚሳኤል ነው ስለዚህ ከሚሳኤል ሁሉ የሚበልጥ ነው የእግዚአብሔር ቃል የእግዚአብሔርን ቃል ስትመዙ ሰይጣንም የእግዚአብሔርን ቃል እንደሚጠቅስ ታቃላችሁ ወደ ተራራ ካወጣው በኋላ ይሄን ሁሉ ሰጣለው ስገድልኛል ጌታ ኢየሱስ ምን አለ ለእግዚአብሔር ለአምላክ ብቻ ምን አለ ስገድልኝ ስገድ ተብሎ ተጽፏል አለ እንደገና ደግሞ ከዚህ ቤተ መቅደስ ራስን ብትወረውር መላእክት ያነሷል አለ እግዚአብሔር አምላክ ምን አታኝ አትፈታተን ተብሎ ተጽፏል ወግኔው የእግዚአብሔር ቃል ኃይል አለው ለሰይጣን ትልቁ መሳሪያ የእግዚአብሔር ቃል ነው የእግዚአብሔርን ቃል ቆም ልበስ ቶሎ ቶሎ ብዬ ጨርሳለሁ ጨርሻለሁ ሰይጣንን ማሸነፍ የምንችለው በዚህ በመንፈሳዊ የጦር ቃል ነው ሌላው ጸሎት ነው እዚህ ጋር የተጠቀሰው ነገር ሁልጊዜ ክርስቲያን ሰይጣንን ማሸነፍ የሚችለው በጸሎት ነው ምን አይነት ጸሎት ብትሉ በጸሎትና በልመና ዘወትር በመንፈስ ጸልዩ እያንቀላፋት ጸልይ ብዙ ሰው መጸለይ ያቃተው ነው ወደ ቤተ ክርስቲያን መጥቶ አይጸልይም ፋስቲንግ ይዞ አይጸልይም የማትጸልይ ከሆነ መናፍስታዊውን ዓለም መቋቋም አትችልም እነሱ 24 ሰዓት ነው የሚደግሙት የሚሟርቱት የሚጠነቁሉት ብዙ ነገር ያደርጋሉ ይረግማሉ ይሟርታሉ በስማችን ይደግማሉ እንታቃላችሁ በሰዎች ስም ይደግማሉ መስተፋቅር ይሰራሉ ማአት ነገር ይደግማሉ ይሰራሉ ይሄ ማፍረስ ግን እኛ ምን ይችላል ወምን ነው ጸሎት ነው ስንጸልይ የሰይጣን ስራ ምን ይሆናል ይፈርሳል አሜን ያስፈራራቸው አይደለም ከኛ ጋር ያለው ከነሱ ጋር ካለው ይበልጣል በጣም አይበልጥም ክብር ለኢየሱስ ሌላው ደግሞ ምን ነው ብትሉ የእግዚአብሔር ልጅነት ኢየሱስ ጌታ የእግዚአብሔር ልጅነት እግዚአብሔር ልጆቹ ስንሆን ከጠላቶቻችን ይታደገናል ኢየሱስ ጌታ ነው ተመልከቱ ይሄንን
ይሄን እንትላይ ማንቺ አላችሁ መዝሙረ ዳዊት 91 ላይ ላምብና ልጨርስ በጣም ድንቅ የሆነ ቃል አለ እዛ ቦታ ላይ ይሄን ቃል ከበቱና ከኔ ጋር በጣም ደስ የሚል ቃል አለ ሙሉን ብናለም እንደውም ደስ ይለኛል በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላውስ ምን ይሆናል ያክላል እግዚአብሔርን አንተ መታመኛዬ ነው ይለዋለሁ አምላኬና አምላኬና መሸሸጊያዬ ነው በርሱ ታመናለሁ እርሱ ከአዳግ ወጥመት ከሚያስደነግጥ ነገር ምን ያረጋል ያድናል በላባዎቹ ምን ያረጋል ይጋርዳል በክንፎቹ በታች ትተማመናለህ እውነት እንደ ጋሻ ይከብሃል ከሌሊት ግርማ በቀን ከሚበር ፍላጻ በጨለማ ከሚያርግቡ ነገር ከአደጋና ከቀትል ጋር ምን አትሆንም አትፈራም ኢየሱስ ጌታ ነው በአጠገብ ሺህ በቀኝ 10,000 ምን ይሆናሉ ይወድቃሉ ለምን እግዚአብሔር ስለአንተ ስለሚዋጋ አንተ አታይም ግን በጣም ብዙ መናፍስት ናቸው በአንድ ጊዜ የሚወድቁት ወደ አንተ ግን ምን አይሆኑ አይቀርቡ ባይኖች ብቻ ታያለህ ብቻ ትመለከታለህ የኃጢአንን ብድራት ታያለህ አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ ክፉ ነገር ወደ አንተ ምን አይሆንም አይቀርብም መቅሰፍት ወደ ቤትህ ምን አይሆንም አይገባም በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ምን ያረጋል ያንሳቸዋል ኢየሱስ ጌታ ነው እግሪ በድንጋይ እንዳትሰናከል በእጆቻቸው ምን ያረጓል ያነሱሃል በተኩላና በእባብ ላይ ምን ትሆናለህ ትጫማለህ እባብና ተኩላ የተባለው መናፍስ አንበሳውና ዘንዶው ምን ታረጋለህ ትረጣለህ ኢየሱስ ጌታ ነው በእኔ ተማምኗልና ምን ያረጋለሁ አስጥለዋለሁ ስሜን አውቀዋልና ምን ያረጋለሁ እጋርድሃለሁ በመከራው ጊዜ ከእርሱ ጋር እሆናለሁ አድነዋለሁ አከብረውማለሁ ረጅም ዕድሜ አጠግባለሁ ማዳኔንም አሳየዋለሁ ክብር ለኢየሱስ የእግዚአብሔር ልጆች ከሆናችሁ እንዲህ አይነት ጥበቃ ይደረግላችኋል ግን ከእግዚአብሔር አምሮነት ውስጥ ከወጣችሁ የጠላት አንዱ የመጀመሪያ የምትጠቁት እናንተ ነው ሰይጣን ይወላችሁ በዓለም ውስጥ ያሉ ሰዎችን አይዋጋም ሰይጣን ለምን ብትሉ የራሱ ስለሆነ የራሱ ነው ግን የሚዋጋው ማን ነው ብትሉ እኛን 24 ሰዓት እግዚአብሔር ባይጠብቀን በአንድ ቀን ያጠፋል ይችላል ግን እግዚአብሔር ከኛ ጋር ስላለ እኛ ኢየሱስ ስራ እያፈረስን እንኖራለን ኢየሱስ ጌታ እግዚአብሔር ከኔ ጋር አለ እስራኤልን የሚጠብቅ አይተኛ ምን አደረገ አያንቀላፋም ጌታ ኢየሱስ ምን አለ በጎቼ ድምፅን ይሰማሉ ይከተሉኝም አለ ከዛ በኋላ እኔ የዘላለም ሕይወት ይሰጣቸዋለሁ ከእጄ ማንም ሊነጥቃቸው አይችልም ሰይጣን ምንም ቢዋጋችሁ ሊያሸንፋችሁ እናንተ ከጌታ ጋር ከተጣበቃችሁ የምታመልኩ ከሆነ የምትጸልዩ ከሆነ ይሄን የጽድቅን የጦርቃ የእግዚአብሔርን ቃል ጦርቃ የምትለብሱ ከሆነ ያሸንፋችኋል ስለዚህ ውጊያችን ምንድነው መንፈሳዊ ውጊያ ነው እግዚአብሔር ከኛ ጋር ነው ድሉ የኛ ነው ጸልያለሁ ሃሌሉያ ክብር ለኢየሱስ ይሁን እናመሰግናለን እግዚአብሔር ሆይ ስምህ ይባረክ በሚናውቀውና በማናውቀው ሲስተም የሚዋጉን የጠላቶቻችን ሴራ የፈረሰ ይሁን አሁን በዚህ ጉባኤ ውስጥ እንኳን አምሮባቸውን ጠላት የተቆጣጠራቸው ጋሉ በኢየሱስ ስም የጠላት እጅ ከላቸው ላይ የተመታ ይሁን በኢየሱስ ስም ኑሯቸውን የሚዋጋ ሕይወታቸውን የሚዋጋ አገልግሎታቸውን የሚዋጋ ኢኮኖሚያቸውን የሚዋጋ በጌታ በኢየሱስ ስምና ስልጣን ጉልበቱ የተመታ ይሁን መንፈሱ የተመታ ይሁን ስራው የተመታ ይሁን ጠንቋዩ ሟርተኛው ነፍሰ ገዳዩ በተለያየ ሐሽሽና ሱስ ወጣቱን የበላ ያለ አውሬ በኢየሱስ ስምና ስልጣን የተመታ ይሁን መንፈሱ የተመታ ይሁን ጉልበቱ የተመታ ይሁን አለቃውና ገዢው ሰማያዊ በሰማይ ላይ ያለ የክፋት ሰራዊት ሁሉ በጌታ በኢየሱስ ስምና ስልጣን የተመታ ይሁን ጉልበቱ የፈራረሰ ይሁን እግዚአብሔር ሆይ
ከኛ ጋር ስላለ ስም ይባረክ ስለተናገርከን ተባረክ በኢየሱስ ስም አሜን።